ጋዜጠኞች በጣም አመሰግናለሁ። በአማራ ክልል በተለይም እናንተ ባላችሁበት በቋሪት አካባቢ በምዕራብ ጎጃም ማለት ነው ያለውን ሁኔታ የተመለከተ መረጃ ለማግኘት በሚል ነው የደወልኩት። ወደዛ ከመግባቴ በፊት ሰሞኑን አንዳንድ በአማራ ፋኖች መሃል የሚነሳ ነገር አለ። እሱን በተመለከተ እንዳንድ የአመራር አባል እንዲህ አይነቱ ነገር ትግሉን የሚጎዳ ህብረተሰቡንም ተስፋ የሚያጨልም አይነት እንቅስቃሴዎች ሲታዩ ነገሩ ለብዙ ኢትዮጵያውያንም በተለይ ለአማራ ህዝብ ትልቅ ስጋት ነው የሚፈጥረውና እስቲ ከዛን ጀምርና እንደ አንድ አመራር አባል የሰሞኑን ክስተት እንዴት መግለጽ ይቻላል? አመሰግናለሁ መሳይ። ያው እንግዲህ የትጥቅ ትግል በጣም በባህሪው ውስብስብ፣ ፈተናዎች የሚበዙበት፣ ከውስጥም ከውጭም ጠላት የሚበዛበት ነው እና ሰሞኑን የአጋጠመውም ከምንጠብቃቸው ችግሮች ውስጥ አንዱ ነው። በተለይም የመንግስት መዳከም በሚከሰትበት ሰዓት ሲታገል የነበረው ሌላ፣ እኔ ነኝ ንጉስ የሚለው ሌላ ሊሆን እንደሚችል ይገመታል እና ምንድነው በአጭሩ ወደ ዝርዝር መረጃው ሳልገባ ይሄ የሰሞኑ ክስተት በግለሰብ ጉዳይ ላይ የተንጠለጠለ እንጂ የአማራ ህዝብን ትግል ወደኋላ ሊያስቀር የሚችል የስናፍጭ ብና የታል ተጽዕኖ እንደሌለው እርግጠኛ ሆኜ 100% መናገር ይችላሉ። ምክንያቱም የአማራ ህዝብ አላማው ከስንት ዓመት ጀምሮ ሲያጠነጥን የነበረ ነጻ መውጣት ከቅኝ ግዛት በባሰ መንገድ ራሱን ህይወት ለማኖር እየተጀመረ ትግል ስለሆነ ይህንን ትግል እየታገለ ያለው ታጋዩ ነው። ታጋዩ ደግሞ አሁንም ትግል ውስጥ ነው ያለው። ምንም የሚያውቀው ነገር የለም በዚህ ጉዳይ። ትግላችን ይቀጥላል እና እውነት ለመናገር የአማራን የሚያስቆርስም አይደለም ከትግል ሊያስቀርም ሊቀንስ የሚችል እንደውም የስናፍጭ ብና በትግላችን ላይ የሚጨምረውም የሚቀንሰውም ነገር የለም። ትግላችን ህዝባዊ ነው። መሰረታችን ህዝባዊ ነው። እኛ ግለሰብ የምናዳምጥበት ግለሰብ የምናነግስበት ሁኔታ ላይ ማረልንም አሁን ያለ ነው። ስለዚህ ከዚህም በኋላ በርካታ ፈተናዎች ሊገጡ ይችላሉ። ከዚህ በላይ ማለት አናዳምጥም፣ የምናዳምጠው ነገር የለንም የሚል ሀሳብ ነው ያለን። በጣም አመሰግናለሁ። እንግዲህ ወደ ሰሞኑ የአውደ ውጊያ ውሎች እንምጣ። እናንተ አካባቢ በማያቋርጥ ጦርነት ውስጥ ነው ያላችሁት። በተለያየ ጊዜያት እንደምንሰማውም ከሆነ አገዛዙ ተመላልሶ ለማጥቃት የሚያደርገውን እንቅስቃሴ ከመመከት ባሻገር ከፍተኛ ኪሳራ እያደረሳችሁ እንዳለ በምስልም ተደግፎ የሚደርሱ መረጃዎች ያመለክታሉ። እስቲ ሰሞኑን ምን አለ? ሰሞኑን መሳይ በጣም ደስ የሚለው ነገር የቋሪት ወጣቶችን ጸጉራቸውን እየላጨ በደረቁ ሳይፈልጉ ወደ ጦርነት የሚማግድ የነበረ ሻለቅ አንድን ለማስደምሰስ ሌሊት በጨለማ ጉዞ ይዞ ሄዶ አስከብቦ ለመደምሰስ ሲሞክር ጀግኖቹ የገረመው ወንዳወ ልጆች በቋሪት ከበባውን ሰብረው በመውጣት በርካታ ድል እንደፈጸሙ ነግሬ ነበረ። ይህንን የፈጸመው ይህንን ወደ ጠላትን እየመራ ይዞ ሄደው ባንዳ ዳኛው ከበደ የሚባለው የወረዳው ሰላምና ደህንነት ኃላፊ በጣም በሚገርመው ተገጣጣሚው ነገር በእነዚህ ልጆች ያፍን በወሰዳቸው ልጆች ተመልሶ ደፈጣ ተይዞ የአፈና ስራ በመስራት ስልኩን መሳሪያውን ጭምር ተወስዶበታል ማለት ነው። እውነት ለመናገር የቋሪቱ አብይ አህመድ ብለን ሰይመነው የነበረ ሰው አሸንፏል ማለት ነው። እንግዲህ የገረመ ወንዳውክ ልጆችን ሊያሳፍን ሻለቃ አንድ ሊያሳፍን ሲወስድ የነበረው ሰው በራሳቸው በሻለቃ አንድ ልጆች ደፈጣ ተይዞ የአፈና ስራ ተሰርቶ እርምጃ ተወስዶበታል ማለት ነው። እንግዲህ በዚሁ አጋጣሚ በዛሬው ዕለት መሳይ በ10 ማለት ነው የገረመ ወንዳውክ ልጆች የሎጂስቲክ ለመቀ ቀበል ከፍኖተ ሰላም አቅጣጫ ወደ ቋሪት እየመጣ ካለ ሰራዊት ጋር ተናንቀው በጣም እንግዲህ አሁን ውጊያ ላይ ነው ያሉት። ያው እየተካሄደ እያለ ነው ምነግር ለአንተ ጠላት ኃይል ወደ ጅግ አቅጣጫ እየፈረጠጠ ነው ማለት ነው። በጣም ሊገርመው ከፍኖተ ሰላም የመጣው ኃይል ተከቦ ሌላ ዙ 23 እና ብረት ለበስ ታንክ መጥቶ የተከበበውን ሰራዊት ለማውጣት ጥረት እየተደረገ ነው ያለው። የገረመው ወንዳው ልጆች ግን ትንቅንቅ ላይ ናቸው። በጣም ከፍተኛ የሆነ ኪሳራ ደርሶበታል መንግስት። በዛሬው ዕለት ሙሉ የደረሰውን ኪሳራ እና የተነሳውን የጠላት ንብረት እንግዲህ በኋላ እናሳውቃለን ማለት ነው። ከዚሁ ጋር ተያይዞ የፍነተ ሰላም ሻለቃ የሰራችው አንድ ጀብዱ አለ። በእነሱ በልጆች ዘርዘር ተደርጎ ሊቀር ይችላል። ግን የስናልፍ አንዱ አለም ወንድም አዝመራው አንዱ አለም እኔም ዞን አስራራ ስለነበር ምን ያህል ባንዳ እንደነበረ ምን ያህል የጠላት ተላላኪ እንደነበር ከአማራ ህዝብ ስብና ውጭ የወጣ ባንዳ እንደነበር እኔ በአካል ሰውየውን አውቀዋለሁ። እኔ ዞን ምዕራብ ጎጃም ዞን ፍነተ ሰላም ስራ ስለነበር ይህ ባንዳ በዛሬው ዕለት እስከ ጋርዱ ድረስ ከሚኖርበት ቦታው ጀግኖቹ የፍነተ ሰላም ሻለቃ እርምጃ ወስዳባቸዋለች ማለት ነው። እና ከዚህ ጋር ተያይዞ ሰሞኑን እንግዲህ መሳይ የጋዳሞት በጣም የሚገርም እርምጃ ወስደዋል። በጠላት ላይ የሚገርም ኪሳራ አድርሰዋል። ሰከላ ኢቨን በደንበጫ ላይ በተመሳሳይ ሁኔታ የሰላምና ደህንነት ኃላፊውን እና የሚሊሻ ኃላፊውን እርምጃ ወስደውበታል ማለት ነው። እና መንግስት ከፍተኛ የሆነ ኪሳራ እየሰጠው የሰሞኑ የመንግስት ዘመቻ ውጊያ ሳይሆን አስታርቁኝ የሚል ሽማግሌን የማስዋጣት ሽማግሌን የማሯሯጥ ስራ ላይ ነው ያለው ማለት ነው።
እንግዲህ ምናልባት እነዚህ መንግስት አመራሮች ላይ በጸጥታ ኃላፊዎች ላይ እየተወሰዱ ያሉት እርምጃዎች አሁን የአቶ ብናልፍ አንዷለም ወንድም እንደሆኑ ነው የተገለጸው። እኚህ ሰው አቶ አዝመራው አንዷለም የሚባሉ እንደሆኑ በፍኖተ ሰላም ሸንበቁማ ቀበሌ ዋና አስተዳዳሪ የነበሩ የብናልፍ አንዷለምን ስልጣን መከታ በማድረግ የከተማዋን ነዋሪ ሲያሰቃዩ እንደነበረ ነው የተገለጸውና በጃቢ ዘፋኖ እርምጃ እንደተወሰደባቸው ተመልክቷል። በእናንተም በኩል እንዲሁ በተመሳሳይ አንድ የጸጥታ አመራር እርምጃ ተወስዶባቸዋል። ምን ያመለክታል ይሄ? እንግዲህ አገዛዙ አሁንም ድረስ እንደ ምርኩዝ እየተጠቀመ የአማራን ስቃይ ለማራዘም የሞከረ ወይም እየተንቀሳቀሰ ያለው አሁንም በአማራ ልጆች ነው። አሁንም በአማራ የተለያየ ፍላጎት ባላቸው ግን ለስርዓቱ ባደሩ እንደነዚህ አይነት ሰዎች ነው። ምንን ያመለክታል? ምን መልእክት አለው እንዲህ አይነት እርምጃዎች? ግዳችን ገና እቅዳችንን የትግላችን እቅድ 50% ተግባራዊ አላረግ ነው። አሁን ተግባራዊ የምናደርገው በርካታ እቅድ አለን። ከዚህ ውስጥ እንዲህ አንድ አይነት ባንዳዎችን የማስወገድ ትግል ያልገባቸውን የማስወገድ ስራ የማይገባቸው ከሆነ ይቀጥላል ማለት። ይሄ የሚያሳየው ምንድን ነው? ለአማራ ህዝብ ሳይሆን ለኢትዮጵያ ጭቆና የማይቆም ሰው ካለ ከዚህ በላይ እርምጃ ይከፋል ማለት። ለምሳሌ መሰል አድማ ብተናዎች በባለፈው አንድ ኢንተርቪው አድርገኝ ነበር። አድማ ብተናዎች ለእኛ መረጃ እየሰጡ ነው፣ መሳሪያ ለማውጣት ነው እየገቡ ያለው ሚሊሾችን ተመሳሳይ ብዬ አንድ ኢንተርቪው ተደራርገን ነበረ። ይሄ አሁን እውን ሆነ የለ? ለምሳሌ ሰሞኑ ቋሪት ላይ ያሉ አድማ ብተናዎች 79 አድማ ብተና ገብቶ በሚገርም ሁኔታ 56 ገባል። ሌሎቹ ታስረዋል፣ መሳሪያቸው ተነጥቆ ታስረዋል። ቋሪት ላይ ያሉት ማለት መሳሪያቸው ለምን እናንተ ፋኖ ናችሁ ውስጣችሁ ፋኖ ነው መሳሪያ ልታወጡ ነው በሚል ማለት ነው። ሚሊሾች የታሰሩ ሚሊሾች አሉ። ይሄ መግባት አለበት፣ ህዝቡ መስጠት አለበት። ከባንዳነት ወጥቶ ከህዝቡ ጎን መሰለፍ አለበት። ከህዝቡ ጎን የማይሰለፍ ከሆነ ግን አንደኛ በራሱ ወንድሞች እርምጃ ይወሰድበታል። ሁለተኛ ቢሞት እንኳን በስነ ስርዓት የሚቀበርበት ቦታ የለውም። ሶስተኛ ለልጆቹ መጥፎ ታሪክ ነው አውርሶ የሚሞት። ስለዚህ ከባንዳነት ያልተለቀቀ ሰው ቀጣይም ከቤቱ እያወጣን እርምጃው ይቀጥላል። እነዚህ ሰዎች እርምጃ የተወሰደባቸው ህብረተሰቡ ይኸው በዚህ ገቡ፣ ዛሬ ቤታቸው ናቸው፣ እንጠቁማቸው ወይ እኛ እንውሰዳቸው ወይ እያለ ተተት አድርጎ እየወሰደ የተወሰደ በነገራችን ላይ የመራው አንዷለም ብቻ ሳይሆን የፍነት ሰላም ሻለቃ እንዲህ አይነት ኦፕሬሽን በመውሰድ እጅግ በጣም የተካኑ ብቻ ሻለቃ ነው። አንድ በጣም ሚሊሻውን ይመራ የነበረ ማህበረሰቡን በተመሳሳይ እርምጃ ወስዶ የፍነት ሰላም ሚሊሻ መንግስት ጥብቅና ሊወስድልን አልቻለ እየገደሉም ያሉ የገንዘብ ወንድሞቻችን ናቸው በሚል ከዘጠኝ በላይ ሚሊሾች ፍነት ሰላም ለቀው እንደወጡ ይታወቃል። እና ይህ የሚያመለክተው የህዝብን ጦርነት ማሸነፍ የሚችለው ህዝብ ነው እንጂ አንዳንድ ባንዳዎች ተለቃቅመው በሄዱ ቁጥር መንግስትን ምንም አይነት ጥቅም እንደማይሰጥ ያሳያል። ህዝቡ ደግሞ ከኛ ጎን እንደሆነ ያሳያል ማለት ነው። እንግዲህ እዚህ ላይ ምናልባት ጥንቃቄ የሚያስፈልገው ከሆነ እርምጃ ከመውሰድ ይልቅ በሌላ መንገድ እነዚህን ሰዎች ወደ ትግሉ ማምጣት አይቻልም ወይ? ምክንያቱም አገዛዙ አንድም የሚፈልገው የአማራ ህዝብ እርስ በርሱ እንዲተላለቅ ነው። እንግዲህ ብዙ ሙከራ እያደረጋችሁ እንዳለ አውቃለሁ። እነዚህ ሰዎች ወደ ቀልባቸው እንዲመለሱ፣ ወደ ህዝብ እንዲመለሱ፣ ከአገዛዙ ተባባሪነት ወጥተው የህዝብ አካል እንዲሆኑ ጥሪ እንዳደረጋችሁ ይታወቃል። እና እንደው ሌሎች አማራጮችን እስከ መጨረሻው ተጠቅሞ ወደዚህ መመለስ አይቻልም ወይ? እርምጃ ከመውሰድ የሚል ነገር እነሳል። ለትግሉ ጤናማነት፣ ለአጠቃላይ ትግሉን በትክክል ከእርስ በርስ ከሚመስል ነገር ለማላቀቅ እንዲህ አይነቱ እርምጃ በጣም ወሳኝ ነው። በተለይ ሰዎችን ወደ ህይወታቸውን ከማጥፋትና ከመግደል ወደዚህ ማምጣቱ የበለጠ ጠቃሚነት አለው የሚሉ ወገኖች አሉና እንደው ከዚህ አንጻር ምን ማለት ይቻላል? ልክ ነው መሳይ፣ እርምጃው እጅግ በጣም የተጠና ከስታቸው ማይመለሱ ሰዎች እርምጃ ይወሰዳል። ለምሳሌ እኛ ላይ የሞተው ዳኛው ከደቀቀ ሻለቃ አንድን ለማፈን ሌሊት ይዟቸው የሄደ እሱ ነው። በዛ ለማፈን በተደረገ ሙከራ በሚገርም ሁኔታ የአንዲት ምስኪን አርሶ አደር ልጆች ሁለት ልጆች ተመተዋል። እናቲቱ ቁማ እናቲቱ አትግደልብን እያለችው ጸጉራቸው ለምን አሳደጉ ብሎ ራሱ ልጆችን አምጡ። እውነት ለመናገር በጣም አሰቃቂ ነው። አሁን መሳይ ይሄ ሰውዬ እውነት ከዛ ህዝብ የወጣ ነው ወይሉትን የማይታመን ይመስላል። ሁለተኛ ደግሞ ምን ያደረገ መሰለ፣ ህዝቡን ሰብስቦ ፋኖን የምንቀብርበት ጅዛ መቃብር የሚሆን ቦታ ስጡን ስጡን ብሎ ለማስወሰን ግን በሚገርም ሰው ክለቡ ለማስወሰን መሬት የዘረጋ ሰው ነው። አስበው በምራ በስነ ልቦና ፋኖ ተሸንፏል እንዴ እንዲባል ያልሰራው ስራ የለም። ተመክሯል። እረፍ፣ አንተኛ ወንድም እና ጠላታችን ሆዳሙ አማራ እንደሆነ ብናቀውም፣ ሆዳሙ የብልጽግና ካቢኔ እንደሆነ ብናቀውም፣ አንተ እረፍ፣ ወንድሞቻችን ናቸው እናንተ ጋር ነው ካለፈ ብለው ስንት ጊዜ ምክር ይሰጣቸዋል። እና ለምሳሌ የቻው ስነ ይህን ያህል መከላከያ እኮ እኛ ጋር ጠላት ምንም ጠላት የለብንም እኮ መሳይ። መከላከያ የእኛ ጠላት አይደለም፣ ታዝቦ የመጣ የአብይን ስልጣን ለማራዘም መጣ እንጂ መከላከያ አማራን ለመጨፍ ስልጠና አልወሰድም። የወሰደው ኢቲክስም ያደለ እኛ ጠላታችን ሆዳሙ ባለስልጣን ነው። ስለዚህ እነዚህን ሰዎች ደግሞ ተመክረው የማይሰሙ ከሆነ እርምጃው ይቀጥላል። ነገር ግን አንተ እንዳልከው አሁንም ቢሆን አማራን ህዝብና የኢትዮጵያን ጭቁን ህዝብ ከጥቃት ለማዳን ራሱን አጀስት አድርጎ ራሱን አዘጋጅቶ ቢመጣ ማንኛውም
የሚሊሻ አባል የአድማ ብተናል ባለስልጣናት ካለ ግን ምንም አይነት እንደኛማ ከሆነ እኮ ገና ኢትዮጵያን ይችን ታላቋን ኢትዮጵያን ለመመስረት በሚደረግ ጥረት በዚህ ጦርነት የተሳተፈ በሙሉ ይሞታል ማለት አይደለም። ተመካከልን ኢትዮጵያን የምንሰራት ጠላቶቻችን የሆኑም ይሆኑ ያልሆኑትም ይሆኑ ከዚህ አኳያ ከስህተት የማይማረውን እርምጃ እየተወሰደበት ያለ እንጂ ከስህተት ተምሮ ወደኛ የሚከላከለውን አይደለም ለማለት ፈልጌ ነው። እንግዲህ ትግሉ አሁን የደረሰበትን ደረጃ መመልከት ከተቻለ አንድ አመት ሆነው አሁንም ወደ አንድነት እንዲመጡ የፋኖ የተለያዩ መዋቅሮች እየተደረገ ያለው ጫና ግፊት መስመር ያዘ ሲባል የሆነ ቦታ እየተንገራገጨ የተወሰነ ተስፋ የሚያደርጉ ሰዎች ላይ ጥላ የሚያጠላ ነገሮችን እያየን ነው። ለማንኛውም አሁን ትግሉ ያለበት ደረጃ ወደፊት አንድ እርምጃ ወደፊት መግፋት እንዳለበት ሲጠበቅ አሁንም ተመሳሳይ ነገሮችን የምንሰማ ተመሳሳይ ከተማ ያዙ ወጡ የሚለው ነገር ከዛም ባሻገር በአገዛዙ ላይ ኪሳራ ደረሱ የሚሉት ተደጋጋሚ እንቅስቃሴዎች ናቸው የሚታየውና በቀጣይ ከዚህ ባለፈ ትግሉ ወደ ሌላ ምዕራፍ የሚገባበት ሁኔታ ላይስ ምንድን ነው እየተደረገ ያለው? ምን እየሰራችሁ ነው? ምን እያደረጋችሁ ነው ለሚለው እንደው ምን ምላሽ አላችሁ? አሁን መሰለኝ ልክ ነው። አሁን ምን መሰለህ የኛ ትልቁ ችግራችን የመጣ ለውጥ መቀመር አንችልም ማለት ምንድን ነው። እስካሁን ድረስ የመጣው ለውጥ በትግሉ የተገኙ ስኬቶች ምንድን ናቸው የሚለው አንድ በአንድ ማየት ግድ ይላል። ለምሳሌ የመጀመሪያው ትግላችን የብልጽግና መዋቅርን እስከ ከተማ ቶታሊ ማስወገድ ነው አማራ ክልል። ይህ ደግሞ አማራ ክልል 100% በየትኛውም የገጠር ወረዳ በየትኛውም እነሱ ባሉበት ከተማም ሳይቀር ብልጽግና የሚባል ፓርቲ የለም፣ የብልጽግና ስብሰባም የለም። ተረሷል ብልጽግና የሚሉት አማራ ክልል ላይ ማለት። ይህ አንድ ትልቅ እርምጃ ነው። ባይዘወይ 40 ዓመት የቆየን ፓርቲ አንድ አመት ትግል ሚዞ መጣን። ትልቅ ስኬት ነው ለእኛ ማለት አንድ። ሁለተኛ የአማራ ክልል ጸጥታ መዋቅር ቶታሊ ፈርሷል። ከገጠር እስከ ከተማ የፖሊስ መዋቅር የለም። የሚሊሻ መዋቅር ይባለው ከፋኖ ጋር ነው ተሰልፎ እንዳለው እነዚህ በባንዳነት ተመልምሎ የገቡ ለምሳሌ እኔ ካለበት ወረዳ 25 የሚሊሻ አባላት ብቻ ናቸው ከተማ ተጠርምፎ ያሉ። ከዚያም ውስጥ አንዱ ሞተ፣ ሁለቶች ቀርተው ወጥተዋል ሽሞት ማለት። በተመሳሳይ በእያንዳንዱ ከተማ ከ25-40 የሚሆን የጸጥታ መዋቅር የተጠረነቱ ለዚያውም አልለቀቅ ብለው ያሉ ይሰሉ። ስለዚህ ሁለተኛው የጸጥታ መዋቅሩ ፖሊስ የለም፣ ሚሊሻ የለም፣ ቶታሊ ተወግዷል ማለት ነው። በአማራ ክልል ላይ አሁን ብቸኛው ለመንግስት የቀረው የሚተማመንበት በፌዴራል ደረጃ ያለው የመከላከያ ሰራዊት ነው። ይህ የመጨረሻ እንትን ነው ባይዘወይ። ይህንን ደግሞ በአንድ አታስወግደውም። ሁለቶችን ከእንትን ውጭ አድርጋል፣ ከጨዋታ ውጭ አድርጋል። አሁን የመከላከያ ሰራዊት ባለው በመቅዳት በመሞት በመማረክ እንግዲህ 59ኛ ክፍለ ጦር እኮ ቋሪት እኔ ካለሁበት ወረዳ ቶታሊ ራሷን ጨርሳ ይወጣል። 23ኛ ክፍለ ጦር በገዳሞትና ቋሪት አሁን ተከፍላ ገብታለች፣ ራሷን እያጠፋቻለች ማለት ነው። አሁን ብቸኛው የቀረው የመከላከያ ሰራዊት ይባላል። ይህ ደግሞ ሚስጥሩ ስለገባ የሚበተንበት ቀላል አይደለም። ስለዚህ አንድ እርምጃ ወደፊት ለመሄድ የትጥቅ ትግል በባህሪው የውስጥ ችግር ይፈትናል። የውስጥ ችግሮች ደግሞ እጅግ በጣም ውስብስብ ናቸው። እንደምትሰማው ሰሞኑን እኔ ነኝ አለቃ የሚለው ሊበዛ ይችላል። ይህም ደግሞ ከወንድሞቻችን ጋር ከእኔ በላይ በጣም ምሁራን ስላሉ ስትራቴጂ የሚነድፉ የትግል ስልት ገብቷቸው የሚታገሉ ወንድሞች ስላሉ ምርጥ ከአማራ የቁርጥ ከልጆች ጋር ሁነን በእርግጠኝነት ነገር ትግል እናሻግረዋለን። ባናሻግረው አልጀመርነውም በእርግጠኝነት ማለት ነው። ይህ ትግል እንደ ድሮው አንድ ሰው አኩረፍ ያለው ስላለ የሚቆም አንድ ሰው ወጥቶ ከጨዋታ ውጭ ነኝ ስላለ የሚቆም አንድ ሰው ስለታሰረ የሚቆም አይደለም። ጠቅላላ የ50 ሚሊዮን በላይ የሆነ የአማራ ትግል ስለሆነ ማለት ነው። እና አንድ ይህ ነው። እና አሁን የኛ ትልቁ ችግር አማራ ክልል በተግባር የመጡ ለውጦች ምንድን ናቸው በአንድ አመት የሚለውን የመቀመር ችግር አለብን። እንዳጠቃላይ ሲንግኛ ቶታሊ ስንት አመት ከ3-10 ዓመታት በላይ የተገነባ የድርጅት መዋቅርና የጸጥታ መዋቅር አፈራር ሰንጥለናል ማለት ነው። እና እጅግ በጣም በስኬታማ መንገድ እየሄድን ያለ ነው። ነገር ግን ደግሞ እንደ አንድ በዚህ አጋጣሚ የማስተላልፈው መሳይ፣ በተለይ እነዚህ በጣም ሚዲያ እናስተላልፋለን የሚሉ የውጭ ሚዲያ በተለይ ለትግል የሚጠቅም ሚዛናዊ የሆነ ግለሰብን ሳይሆን ትግልን የሚደግፍ ዘገባ መዘገብ እንጂ ህዝብን ሊከፋፍል የሚችል ህዝብን ሊያንቋሽሽ የሚችል የአማራን ስነ ልቦና ሊጎዳ የሚችል ዘገባ በመዘገብ የሚመጣ ለውጥ የለም። ትርፉ ትዝብት ነው እንጂ የአማራን ህዝብ ሊቀይሩት አይችልም። ስለዚህ የውጭ ሚዲያ ዘገባ ሲያስተላልፍ የትግሉ ስነ ልቦና ይህንን ዘገባ ቢዘገብ ይጠቅማል አይጠቅም ተብሎ ሚዛናዊ የሆነ ዘገባ ነው መዘገብ ያለበት እያስባለሁ። ሚዲያ መዘገብ ያለበት ትግልን ደግፈው እንጂ ግለሰብን ደግፎ አይደለም። ስለዚህ በዚህ መንገድ ብንሰራ በእርግጠኝነት ይህንን ጭቁን የኢትዮጵያ ህዝብ ነጻ እናወጣዋለን የሚል ሀሳብ ነው ያለኝ። በጣም ነው የማመሰግነው። አመሰግናለሁ መሳይ። አይዞህ ጠንክርልን። እንወዳለን በጣም።